ለመሆኑ ነገ በሚጀምረው በህዝብ ውሳኔው ላይ የህዝባዊ ግንባር ሐርነት ኤርትራና ሌሎች ተቃዋሚ ድርጅቶች ያላቸው አመለካከት ምንድነው? በመጀመሪያ አቶ ኃይሌ መንቆሪዮስ በኢትዮጵያ ኤርትራ ጊዜያዊ መንግስት ፍጥሪ የሪፈረንደሙን አስፈላጊነት በሪፈረንደሙ ላይ ህዝብ ተሳትፎ ምን እንደሚመስል ጨምረው የሰጡን አስተያየት አለ። እኛ በቃላችንን እንግዲህ ለመደበቅ ወይም እንግዲህ ተዘዋዋ ለማጠፍ እንግዲህ አልሞከርን። እኛ ህዝባዊ ግንባር ለነጻነት ነው የታገልነው እና ፍላጎታችን ነጻነት መሆኑን አልደበቅንም። የኛ ብቻ ሳይሆን እምነታችን የኤርትራ ህዝብ ፍላጎትም ነጻነት መሆኑን እምነታችን መሆኑን ገልጸናል። ይሄ ደግሞ አሁን የምንለው ጉዳይ አይደለም። ከመጀመሪያ የኤርትራ ህዝብ ሲታገል መብቱን ሊጠብቅለት የሚችል በነጻነት ነው እንጂ አንድነትማ እኩልነት አላመጣለትም። ያውም በሬፈረንደም ምንድነው በፌደሬሽኑ ጊዜ አይቶታል። ከዛ በኋላ ባለው ጊዜ አይቶታል። እና የኤርትራ ህዝብ አሁን አይደለም እንግዲህ ነጻነት ይሻላቸዋል ምንላቸውኛ። ይሄ ሁሉ አመታት የነበረው ግፍ የነበረው እንግዲህ መከራ እና ያሳለፉት ትግል ለነጻነት ነበር። ስለዚህ እኛ አሁን ነጻነት ይሻላቸዋል። ይሄ ነጻነት የተገኘውም በእኛ ጥቂት እንግዲህ ህዝባው ግንባር የሚባል እንግዲህ ጥቂት ሰዎች ይዞ በመታገሉ አይደለም። ህዝቡ ነው የታገለው። ህዝቡ ሲታገል ደግሞ ለነጻነት ብሎ ነው የታገለው። ስለዚህ እኛ አላስፈለገም ያውም እንግዲህ ፕሬሸር ለማድረግ አላስፈለገንም። ሰፊ የሆነ እንግዲህ ካምፔን ለማድረግ አስፈላጊም አልነበረም። ህዝቡ ራሱ አሁን አይደለም እንግዲህ እነሱ አስፈላጊ ነው ብለን አዲስ ጥያቄ ሆኖ አሁንኛ ፕሬሸር ምናረግበት ጉዳይ አይደለም። ታግለውበታል። ከድሮም ታግሎለታል ለነጻነት እንግዲህ ህዝቡ። ስለዚህ ፕሬሸርም ማድረግ አላስፈለገም። ያው እዛ ሄደን ደሞ ድምጹን እንግዲህ ሲሰጥ እዛ ሄደን እንግዲህ ብረት ይዘን ያው ነጻነት ልንለው አይደለም። ይሄ ደሞ በነጻ ሰውም ሊያየው ይችላል። እኔ እንደሚመስለኝ ለፖለቲካ ይባላል ይሄ ጉዳይ እንጂ ምንድነው ፍላጎት የኤርትራ ህዝብ ለማወቅ አቅቶት አይደለም ሰው። ይሄ ነገር የሚያቅተው አይመስለኝም። የማያቅ ፈጽሞ የማያቅ ካልሆነ የኤርትራን ጉዳይ የኤርትራ ህዝብን እንግዲህ ትግል ሲከታተል የቆየ ሰው ምንድነው የኤርትራ ህዝብ ፍላጎት? ይሄ ሁሉ ደም ይሄ ሁሉ እንግዲህ ሳክሪፋይስ ያደረገው እንግዲህ ለነጻነት ካልሆነ ለምንድነው ብሎ ለሚጠይቅ ለሚያቅ ሰው የሚያቅተው አይመስለኝም። ምንድነው ፍላጎት የኤርትራ ህዝብ ፍላጎት? ስለዚህ እኛ ፕሬሸር አላደረግነው አላስፈለገም። እንደሱ እንድናደርግ አያስፈልግም። ናጽነት ቢሆንም እኛ እምነታችን ናጽነት ማግኘት አለበት ብለን አምነን ቢንታገልም አሁን እንግዲህ አስፈላጊ አይደለም ፕሬሸር ልናደርግ። የኤርትራ ህዝብ ምንድነው ፍላጎቱ እናቃለን። ያውም ፕሬሸር ኖሯል ከተባለ ናጽነት አትበል የሚለው ፕሬሸር ነው ያየነው። እዚህ አዲስ አበባ እዚህ ኢትዮጵያ ውስጥ እንግዲህ በኢትዮጵያ ህዝብ አንልም፣ ግን አንድ ሴክሽን አንድ ቡድን የኢትዮጵያ ህዝብ እንግዲህ አንድ ኤሌመንት ልንል እንችላለን። ይሄ ደግሞ ከድሮዎቹ መንግስታት ባለፉት መንግስታት ማለት ነው ፕሪቪሌጅድ ፖዚሽን የነበረው ክፍል ይሄ ክፍል ያ የነበረውን እንግዲህ ፕሪቪሌጅ እንዳይጠፋበት በኢትዮጵያ ውስጥ በመጣው ለውጥና በኤርትራ ውስጥ በመጣው ድል ጠቅሙን ይጠፋብኛል የሚል ክፍል ብቻ ነው እንጂ የኢትዮጵያ ህዝብም የኤርትራ ህዝብ መብት አንጻር ነው ብለንም አናምንም። አያውቅም የኤርትራ ህዝብ ምን እንደሚፈልግ አያውቅም ብለንም አናምንም። እኛ ደግሞ ፕሬሸር ማድረጋችንና ለማድረጋችንን አያውቅም ብለንም አናምንም። ምክንያቱ ሰው ፊት ነው እንጂ ምንድነው ጓዳ ውስጥ አስከብተን እንግዲህ ነጻነት በል ካላልክ ደግሞ ይሄ ደርስብሃል ብለን ልንናገር አንችልም።
يتسمعوا ياو أنت أرنونجي إني هذا فيلم أدلل.